نكاي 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 فريد أجرم يا رادالس سانة تواوك بفكر سوغة دي بوالال أتقبين بابا سأيو التاسقبا سما جرسوكا بالله يوسال نغرون سامتال عند ميستر لنغرش أرانوان ساشتون يا دير كتسيلي نمبر لنبر زراجات فاجو الشات لما أني لموت سلش هابي بيرثدي نو አይገርም ማለት ነው አይስተለን ውድ አድማጭ ተመልካቾቻችን በእያላችሁበት ሰላማችሁ ይብዛያልን ተወዳጁ አርቲስት ማህደር አሰፋ በቅርቡ ልትሞሸር እንደሆነና ስለ ባለቤቷ ማንነትም ተናግራለች ከሺ ዓለም ውድ ልጅ ስለመወለዷና በርካታ ሀብት ንብረትን ስለማፍራቷ የኢትዮጵያ የፊልም ድምቀት የነበረችው ማህደር አሰፋ በቅርቡ እንደምትሞሸር አብስራለች እንዲሁም ስለምታገበው ሰው ማንነት ተናግራለች ከሸው ጋር በነበራት ግንኙነት በፊልም ዓለም ጠፍታ የነበረችው ማህደር አሰፋ በቅርቡ ዶቃ በተሰኘ በደራሲ ቅድስት ይልማ ፊልም ላይ በመተወኗ በርካቶች ይሄን ፊልም እየተበቁት እንዳለ አይዘነጋም አሁን ደግሞ አርቲስቷ ድል ባለ ሰርግ ልትሞሸር መሆኗን አብስራለች እንዲሁም አርቲስቷ ስለምታገበው ሰው ማንነት ተናግራለች ታዲያ ይሄን ሙሉ መረጃ የምናስደምጣችሁ ይሆናል ከዚህ ውጪ አርቲስቷ ማህደር አሰፋ ከሻለ ሙዲ አንድ ልጅ ስለመወለዷ በተለያዩ ሚዲያዎች ብዙ ሲባልለት የነበረ መረጃ ነው ታዲያ አሁን ላይ ግን አርቲስቷ ከዚህ ሁሉ ጊዜ በኋላ ልጇን ይዛ ልትሞሸር ስለመሆኗ ተሰምቷል ከዚህ ውጪ አርቲስት ማህደር አሰፋ ስለ አዲሷ ፍቅረኛ የተናገረችውም እንዲሁም ስለ ማህደር የኋላ ታሪክ የምናስደምጣችሁ ይሆናል እስከ መረጃው ፍጻሜ አብራችሁ እንድትቆዩና ለቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ ይደውል ምልክቱን በመጫን ቪዲዮውን ላይክ በማድረግ ያላችሁን ሐሳብ አስተያየት በኮሜንት እንድታሰፍሩ በማለት ወደ ዛሬው መረጃችሁ በዚህ ያለፍን በኢትዮጵያ የፊልም ኢንዱስትሪ ትልቅ አሻራውን ያሰረፈችው ማህደር አሰፋ ከአመታት በፊት የኢትዮጵያ ፊልም በሁለት ይከፈላል ማህደር አሰፋ ያለችበትና የሌለችበት እስከመባል ድረስ አንጋፋና ተወዳጅ የነበረችው አርቲስት ማህደር አሰፋ ከኢትዮጵያ ቁጥር አንድ ባለሀብት ሼህ አለሙዲን ጋር ትዳር መስርታ እንደነበርና ንብረትም በመካፈል ከሀገር እንደወጣች መዘገቡ አይዘነጋም ታዲያ አለሙዲን ለማህደር የነበራቸው ስሜት የተለየ ነበር በርካታ የትዳርና የአዳር ጓደኞች እንዳሉት ቢነገርም አንዳቸውም የዚችን አርቲስት ያህል አይወዷቸውም ሌሎች ሴቶችን የሚተዋወቁት በደላላ ነው ማህደር ግን ሆን ብለው እየተከታተሉ እንደጠበሷት ተሰምቷል ልጅ መውለድ ላይ ጠንቃቃ የነበሩት ሼው ከማህደር ለመውለድ ግን እቅድ እንደነበራቸውና ግዝናዋን ይፋ ባደረገችበት ጊዜ በቻርት ኤርፕሌን ወደ ዱባይ በረው የደስታ ሻምፓኝ ተራጭቷል ይህንን በሰሙ ሳምንት ላይ ነበረ ሼው የታሰሩት ከዛ ማህደር ኑሮዋን ወደ አሜሪካ በማድረግ ከፊልምና ከተለያዩ ማህበራዊ ሚዲያዎች መጥፋቷ አይዘነጋም ታዲያ በቅርቡ ግን አርቲስት ማህደር አሰፋ ወደ እናት ሀገሯና ወደምትተውንበት አዲስ ፊልም መምጣቷን ሰማን በዚህም የብዙዎች ጥያቄ ሆኖ ዶቃ የተሰኘው የማህደር አሰፋ ፊልም ብዙ ሚሊዮን ብሮች እንደፈጀ ነው የተነገረው ማህደር አሰፋ በሀገራችን ከሚገኙ እንቁ አርቲስቶች መካከል አንዷ እንደሆነች ይታወቃል እንዲሁም በሀገራችን ከሚገኙ ሚሊየነር አርቲስቶች መሃል በቁጥር አንደኝነት የምትጠራ ሚሊየነር አርቲስት ናት እንደሚታወቀው ጠቅላይ ሚኒስተሩ ለተለያዩ ለእርዳታና ለልማት የሚውሉ የ5 ሚሊዮን ብር ራት በመጥራት በጋበዙ ጊዜ ቀዳሚ በመሆን 5 ቢሊዮን ብር ከፍላ ተሳትፋለች ታዲያ ማህደር አሰፋ ይህን የሀብት ማማ ያገኘችው ከሸው ባገኘችው ገንዘብ እንደሆነ ብዙዎች ይናገራሉ በዚህም ሰፊ ስራዎች እየሰራች እንዳለና ከአለሙዲን ጋር ስሟን በሰፊው ሲነሳ ከቆየ በኋላም ማህደር አሰፋ በአዲስ ፊልም ድርሰትና ዳይሬክቲንጉ ቅድስት ይልማ በተሳተፈችበት መምጣቷን ሰምተናል ቅድስት ይልማ የነካችውላ እንደሚያምር ከዚህ ቀደም ረቡኒ እንዲሁም በቅርቡ መነጋገሪያ ያደረገው ብዙዎች ዘንድም ተወዳጅነት ያገኘው ረኛን ድራማን ደራሲ በመሆን የተሳተፈችው ቅድስት ይልማ አሁን ደግሞ ዶቃ በተሰኘ ፊልም ማህደር አሰፋን ይዤላችሁ መጣው አሁን ደግሞ በቅርቡ አርቲስት ማህደር አሰፋ ድል ባለ ሰርግ ከአንድ ግለሰብ ጋር ልትሞሸር እንደሆነ በሰፊው እየተዘገበ ይገኛል ማህደር አሰፋ ወደ ፊልም ኢንዱስትሪው የተቀላቀለችው እንየው በተባለ ሰው ነው በሱም ከታጨች በኋላ የፊልም ዓለም እጇን ዘርግታ ነበር የተቀበለቻት ማህደር አሰፋ ከሰራቻቸው በርካታ ፊልሞች መካከል አማላዩ ሜድ ኢን ቻይና ሼፉ ኤፍቢአይ 2 የቤት ልጅ 3 ማዕዘን ከሰራቻቸው ሀገረኛ ፊልሞች መካከል በጥቂቱ ነው
ከዛ በሙሉ ዓለም ታሽታ የገባችበት ሰው ለሰው ድራማ እጅግ መናጋገሪያ የሆነችበት እጅግ በብዙዎች ዘንድ ተወዳጅ የሆነ ሰው ለሰው ድራማ ነበር። ማህደር አሰፋ በቅርቡ ዶቃ የተሰኘውን አነጋጋሪ ፊልም ይዤ ተጠቻለሁ ብላለች። ሲወጣ እንድትመለከቱት እየጋበዝን የዛሬውን መረጃችን በዚህ ቋጨን። በቀጣይ በአዲስ መረጃ እስክንመለስ ቻናላችንን እንግዳ የሆናችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን የዚህ ታማኝና ፈጣን መረጃ የሚያደርስ ቤተሰብ ይሁኑ። ላይክ በማድረግ ቻናሉን ደግፉ። ሐሳብ አስተያየት ካላችሁ ኮሜንት ላይ ያስቀምጡልን። እያልን በአዲስ መረጃ እስክንገናኝ ድረስ ቸር ያቆየን።